ይህ የአዲስ 1879 የግርጌ ማስታወሻ ነው። ሰውየው ወደ በረቱ ሲገባ የሚያየው ነገር አስደነገጠው። ገና ጡት ያልጣለች ጥጃውን ሌባ ሰርቆታል። የተሰረቀችውን ጥጃ ሲያፈላልግ ከጎረቤቱ በረት ያገኛታል። የተሰረቀው ሰው ጥጃዬን መልስልኝ ብለው ያንተ አይደለችም የራሴ ነች ብሎ መልስ ሰጠው። ጥጃው የተሰረቀበትም ወደ ዳኞች ዘንድ ክስ አቀረበ። ሰረቀ የተባለው ጎረቤት ተጠርቶ ቢጠየቅ ጥጃዋ የራሴ ነች እንጂ አልሰረኳትም ብሎ ካደ። ይሄ ነገር ዳኞችን ብዙ አስቸገረ። ዳኞቹ ጉዳዩን ወደ መፍትሄ ለማምጣት ስላሰቡ ወደ ፊታውራሪ ሀብተ ጊዮርጊስ አባ መላ ዘንድ ክሱን ይዘውት መጡ። ፊታውራሪም ጥጃዋን አስቀርተው ከሳሽና ተከሳሽን ጥጃዋን የወለደችው ላም እንዲያመጡ አዘዟቸው። ሁለቱም በቀነ ቀጠሮው የጥጃዋ እናት ነች ያሏቸው ላሞች ይዘው ቀርበው የፊታውራሪን ፍርድ ይጠባበቁ ጀመር። አንዳንዶቹ በፊታውራሪ ፍርድ ግራ ተጋቡ። የተሰረቀው ሰውየው፣ ሰራቂው ሌላኛው፣ ይሄ ሆኖ እያለ ጥጃዋንና ላሟን አምጡ ማለት ምን ማለት ነው ብለው ከራሳቸው ጋር ክርክር ጀመሩ። ፊታውራሪ ሀብተ ጊዮርጊስ ግን መላ አስበው ስለነበረ ጥጃዋ ትለቀቅ አሉ። ጥጃዋ ተለቀቀች፣ ወደ ላሞቹ ሄደች። ተርባ የነበረችው ጥጃም ወተት ፍለጋ መጀመሪያ ወደ ተከሳሽ ላም ስትሄድ በቀንዷ ለመውጋት አንገራግራ አባረረቻት። ወደ ከሳሽ ላም ስትሄድ ግን ልሳ ተቀብላት ጡቷን ታጠባት ጀመር። በዚህም የተከሳሽ ሌብነት ተረጋገጠ። ጥጃዋም ለእውነተኛ ባለቤቷ እንድትመለስ ተወሰነ። ሌባውም 30 ጅራፍ እንዲገረፍ ፊታውራሪ ፈረዱበት። ሰውየውም ተወልዶ ባደገበት ሰፈር እዚያው ሕዝቡ በተሰበሰበበት አደባባይ ላይ ቅቤ በጠጣው ጅራፍ 30ውን ቀምሶ አይለምደኝም ቢለምደኝም አይለምደኝም ብሎ ወደ ቤቱ አመራ። የፊታውራሪ ሀብተ ጊዮርጊስ አባ መላ ፍርዶች በዘመኑ አስገራሚና አስደናቂ ብቻ ሳይሆኑ ብዙ ምርምርም የሚያስፈልጋቸው ነበሩ። በአንድ ወቅት እንዲህ ሆነ። አንድ ሰው የወዳጁን ጋቢ ይሰርቅና ይሰወራል። ሰውየውም ይህን ጋቢን የምወደው የእናቴ ማስታወሻ ስለሆነ ፊታውራሪ ሀብተ ጊዮርጊስን ጋቤን የጠረጠርኩት ሰው አለና በእርሶ ፍርድ ችሎት እንዲመልስልኝ ያደርጉት ብሎ በፍርድ ችሎት ጩኸቱን አሰማ። ሰረቀ የተባለውም ሰው እንዲመጣ ታዘዘ። ሰውየው የተጠራበትን ምክንያት ሳያውቅ ቀርቶ የሰረቀውን ጋቢ ለብሶ መጣ። ፊታውራሪ ችሎቱን ማስቻል ጀመሩ። ከሳሽ ተናገረ። ክቡር ጌታዬ ሆይ፣ ጋቢዬ ይኸውና መጥቷል፣ ያስመልሱልኝ አላቸው። ፊታውራሪ ግን ተከሳሹን ይሄ የለበስከው ጋቢ የማን ነው ብለው ጠየቁት። ተከሳሽ ዝም አለ።
دقمو تأيقود أهونم زمالة لسوستنيا قزيم بيتأيق ملس سلال ستا في توراري ملس ستو بل قابيهن بقلاج أغين تهالنا وسد بلو فرد ستو ليباون دقمو الزاو بفرد جلوت أسر جراف اندي كامس عدرقوان يفي توراري هاو تجيورجيس أبا ملا فردوج بجيكو يمني أسقرمنا اتشو كاون قدم أسقرمنا اتشو يالنا اتشونا فردوج انديهو مقرباتشن يتاوسال ودوهالا ملست بلا اتشو بتفلقوا اتشو تغينوا اتشو اللا اتشو او فردوجاتشن أسامي بونا مكنات سيهونو تكبينتن يامت عالو اولاي بزوج فردوج اونتن يتن تراسوت እየተሻሩ ሐሰተኞቹ ግን እያሸነፉ የመጡ ስለሆነ እውነተኛ ፍርድ መስጠት እውነትን ማንገስ ስለሆነ ህጋችንም በዚሁ መልክ እንዲቀጥል እንመኛለን ውድ ቤተሰቦቻችን ስለአብሮነታችሁ ስለወዳጅነታችሁ ሁሌም እናመሰግናለን በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን እናመሰግናለን አዲስ 1877